ባለፈው 16 ኩንታል ማዳበሪያ በመጠቀም በስንዴ ምርት 62 ኩንታል ስንዴ አምርቻለሁ። ለ8 ጠማች ጤፍ 36 በጀምፕ በኩንታል 16 ኩንታል ጤፍ አምርቻለሁ። በዛ ተሞክሮ በመነሳት አሁን ማዳበሪያ የ3 ኩንታል ጭማሪ ካምነው በባለፈ አውጥቻለሁኝ። አሁን ግን ከዘበኑ አንጻር ምርትና ማርታማነቱን ፈጣሪ ጋር በበለጠ ለመስራት ሞክሬያለሁ። በጣም እኛ ይህን ቴክኖሎጂ ሰልጥነንበት በቀደም ሞከር አድርገናል። ትልቅ ሀብት አለው። እውነት ይሄ ክላስተር መምትራት ጥቅም አለው። በደንብ አድርገን ከምረን 3 አንደኛውን እየተቀራርገን ማዳበሪያ በየተጠቅመንበታል። አሁን ቀጣይ ጥሩ ምርት ታንዲ ሄክታር እንግዲህ ያው ከ40 እስከ 50 እናመርታለን የሚል ግምት አለኝ። አሁን ቀጣይ በቀጣይ አመት አሁን በዚህ ተከትለን ተወሬጅም ለመከተል ማለት ነው። እና ቀጣይ በቃ በሮቻችን በመወናፈል በመተባበር ይህ እንደምታዩት እንግዲህ ርብርብ አድርገን አሁን ይችን ሀገራችን እንደምንለውጣት እኔ እርግጠኛ ነኝ ብዬ ወደፊት አላፍርበትም። ቀጣይም እንደው እኔ በጣም ደስ የሚል ይሄ ትላክ ክላስተር ሲመጣ ህግ ያመጣው ነገር በጣም ጠቃሚ መሆኑን ተከትለን ይሄ ወደፊት ለገበያ ምርት እንኳን ተራሳችን ተርፈን ለገበያ ምርት አቅርቦት እንታገላለን እናቀርባለን ብለን እዚህ ቦታ ላይ እንግዲህ አጠቃላይ 156 ሄክታር ነው። ፐር ሄክታር 45 ኩንታል 7020 ኩንታል ማግኘት እንችላለን የሚል ነው። ከአሁን በፊት ፖቴንሻል ነው ቀበሌያችን ማክሲመም እስከ 40 ሄክታር ይመረትለት ነበረ። አሁን ግን ወደ 45 ሄክታር ምርትን ከፍ ለማድረግ ነው በ7% ምርት ጭማሬ ለመጨመር አቅደን እየሰራን እንገኛለን። ምርት ጭማሪ የሚያስፈልጉ ግብአቶችን በመጠቀም ደረጃ ጭማሪዎች አሉ የሚያሳዩ። አንዱ የክረምቱ ሁኔታ በጣም ጥሩ ነው እንደምናየው። ሁለተኛ የማዳበሪያ አጠቃቀማችንም ቢሆን ወደ 380 ሺህ ኩንታል የሚሆን ምርት ማዳበሪያ አሰራጭተናል። ምርጥ ዘርም በተመሳሳይ ከ8 ሺህ ኩንታል በላይ እንደዚሁ አሰራጭተናል ማለት ነው። ከአምናው አመት ጋር ስናነጻጽረው አምና ላይ ለምሳሌ የኒርሊ ከ47 ሺህ ኩንታል በላይ ማዳበሪያ ጭማሪ አለ ማለት ነው። እንደዞን አሁንም በቀጣይ የሚሰራጭ አለ። ሁለተኛ የክረምቱ ሁኔታ፣ ሶስተኛ የተሻሻሉ አሰራሮች፣ ይሄ ጥቁር አፈር ማጠንፈር በተመሳሳይ የመስመር መዝራት ቴክኖሎጂዎች እንደዚሁ እየተተገበሩ ነው ያሉትና የምርት ጭማሪውን ሊያሳይ የሚችል አመላካች ነገሮች አሉ ማለት ነው በዞናችን። ከዚህ ውስጥ እንግዲህ አንዱ በተለይ ስንዴ ላይ ጥቁር አፈር ላይ ነው ለይተን እንስራ ብለን ያሰብነው። ኒርሊ ከ66 ሺህ ሄክታር በላይ በዞናችን ጥቁር አፈር አለ። ይሄ ፒውርሊ በዝቆሽና በቢቢኤም የሚጠነፈፍ ነው። ስለዚህ ይሄንን በሙሉ የልየታ ስራ ተሰርቷል፣ የማደራጀት ስራ ተሰርቷል። አሁን የማጠንፈፍ ስራው እየተሰራ ነው ያለ ማለት ነው። እንግዲህ ይህን ለማጠንፈፍ ቢቢኤም የመጠቀም በተመሳሳይ ቢቢኤም በሌለበት ደግሞ የዝቆሽ ወይም ጉልበት በመጠቀም እንደምታየው ቤተሰቡን ይዞ አርሶ አደሩ ወጥቶ እዚህ እየዛቀ ያለበት ሁኔታ ነው ያለው።